ሰርጂዮ ራሞስ። አስደናቂው የህይወት ጉዞ በማሪንጌዎቹ ቤት ይጀምራል። እሱ ማለት ተከላካይ ብቻ አይደለም፣ በጭንቅ ጊዜ ሎስ ብላንኮቹ ጨራሽ አጥቂ ነው። እሱ ማለት በማሪንጌዎቹ ቤት ሕይወቱን ለመስጠት የማይሳሳ ታማኝ የኋላ መስመር ደጀን ነው። እሱ በሜዳ ላይ ካለው ውዝግብ አይጠፋም፣ ለዳኞች ፈተና ነው። የቡድን ጓደኞቹ በራሳቸው ይተማመናሉ። ማንም አሰልጣኝ በቡድኔ ውስጥ ቢኖረኝ ብሎ የሚመኘው ተከላካይ ቀይ ካርድ ብርቁ አይደለም። እሱ መልካም ሆኖ ጨዋታው ከተጠናቀቀ ቢጫ ካርድ አይቷል ይሉለታል ሰርጂዮ ራሞስ ጋርሺያ። የዓለም ዋንጫን፣ የአውሮፓ ዋንጫ፣ 4 የሻምፒዮንስ ሊግ ዋንጫ፣ 5 ጊዜ ላሊጋ፣ 1 ሊግ ዋንጫን ያነሳው የ37 ዓመቱ ስፔናዊ ተከላካይ በነጩ ቤት 15 ዓመታትን ደምቆ ከ600 በላይ ጨዋታዎችን ያደረገ የኋላ ተከላካይ ሆኖ ከመቶ በላይ ጎሎቹን ያስቆጠረ አስገራሚ የዘመናችን ተከላካይ ነው። በስፔን ላሊጋ የ92 ዓመት ታሪክ እንደሱ ቢጫ ካርድና ቀይ ካርድ የተመለከተ ተጫዋች የለም። ከ200 በላይ ቢጫ ካርዶችንና 20 ቀይ ካርዶችን ተመልክቷል። ከዛም በላይ በላሊጋው ታሪክ ብዙ ጎሎችን ያስቆጠረ የመሃል ተከላካይ ሆኗል። ራሞስ በሎስ ብላንኮቹ ቤት ነጮቹ 20 ዋንጫዎችን ሲያነሱ የእሱ አሻራ አለበት። ከዘመን ዘመን እየተሻገሩ በአሸናፊነት የጎመሩ የማድሪዱ ኮንክሪት እስካሁን ያልተፈታው ትልቁ ጥያቄ ውለታን ቶሎ ከሚረሳው ሪያል ማድሪድ ለምን ተገፋ ነው። እሱ ከማሪንጌዎቹ ጋር ያላገኘው ድል የለም። ራሞስ ከሪያል ማድሪዱ ፕሬዚዳንት ፍሎረንቲኖ ፔሬስ ጋር የነበረውን እሰጥ አገባ ተከትሎ ከሁለት ክረምቶች በፊት የፈረንሳዩን ክለብ ፒኤስጂን መቀላቀሉ ይታወሳል። ብዙዎች ይህን ድል ቢያገኙ ጫማቸውን ሰቅለው ስፋቱ ፈረስ በሚያስጋል ቤት ተንደላቀው ጡረታቸውን እያጣጠሙ ነበር። ሚሊዮነሩ ሰርጂዮ ራሞስ ግን ጫማ መስቀል የሚታሰብ አይደለም የሚል ይመስላል። ባለፈው ታህሳስ ግሎባል ሶከር አዋርድ የተሰኘው ተቋም የምንጊዜም ምርጡ ተከላካይ የሚል ክብር ሲሰጠው ገና ብዙ የማሳካው ህልም አለኝ ብሎ ነበር። ራሞስ ወይም ዘቡል ፋይተር በአንድ ወቅት እንዲህ አለ። የአንዳሉሺያኑ ጄኔራል እኔ እግር ኳስ ስጫወት ካልወደዳችሁ ለምን ስታዲየም ትመጣላችሁ? በየቤታችሁም ቴሌቪዥናችሁን ማጥፋት ትችላላችሁ። ለምን የሚያበሳጫችሁን ነገር ማየት ትፈልጋላችሁ? እኔ ባላንጣዎችን ድል ስነሳ ማየት ካልፈለጋችሁ፣ እኔም ማየት ካልወደዳችሁ፣ አጨዋወቴ ካስጠላችሁ ዋናው ነገር ቴሌቪዥናችሁን ማጥፋት ነው ሲል አወዛጋቢው ራሞስ ተናገረ። ሰርጂዮ ራሞስ የ2018ን የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ወደኋላ መለስ ብሎ ያስታውሳል። ዩክሬን ኬቭ 2018 የአውሮፓ ሻምፒዮንስ ሊግ ፍጻሜ፣ የሀያላኖቹ ፍጥጫ፣ ሪያል ማድሪድ ከሊቨርፑል፣ ያ ድንቅ ምሽት፣ ያ ድራማው ክስተት የዓለም እግር ኳስ አፍቃሪን ለሁለት የከፈለ። የአንዳሉሺያኑ ጄኔራል የሊቨርፑልን መሪ አይን አጠፋ። ራሞስ ሞ ሳላህ ላይ ጥፋት ሠራ። ብልጠት የታከለበት ፋውል ይሉታል እስካሁን እግር ኳስ አፍቃሪያን። ያም ክስተት ከፈርዖኖቹ እስከ ቀያዮቹ ቤት የግድያ ዛቻ ደረሰበት። ራሞስም እንዲህ ይላል፣ ሳላህን ሆን ብዬ አልመታሁትም። ከጨዋታው በኋላ ቶሎ ወደ እግር ኳሱ በቶሎ እንዲመለስ መልእክቴን ላኩለት፣ እሱም ተቀበለ፣ አለቀ። ሚዲያው ግን ከዓለም ጫፍ እስከ ጫፍ ነገሩን አገነነው። እኔ ግን አልሰማም፣ ስላላጠፋው ይቅርታም አልጠይቅም ሲል ራሞስ ተናገረ። በመጨረሻም 13ኛው የአውሮፓ ሻምፒዮንስ ሊግ ዋንጫ ወደ ነጩ ካዝና በራሞስ ታጋይነት ደረሰ። It's over and Real Madrid have won their third consecutive UEFA Champions League. What a night in Kiev. ራሞስ ከሪያል ማድሪድ ከለቀቀ በኋላ ሆቴል ጉዳት፣ እንግሊዘኛና ሌሎች ነገሮች ያስቸግሩት ነበር። ተጫዋቹ ከሪያል ማድሪዱ ፕሬዚዳንት ፍሎረንቲኖ ፔሬስ ጋር የነበረውን እሰጥ አገባ ተከትሎ ክለቡን የለቀቀበት ዋናው ምክንያት የሚባለው ፕሬዚዳንቱ ባለፉት ዓመታት የራሞስና የክርስቲያኖ ሮናልዶን ተጽዕኖ ለራሳቸው ጥቅም ሲያውሉት ነበር ተብለው ይተቻሉ። ነገር ግን ራሞስ ያለው ተጽዕኖ እየገዘፈ ሲመጣ ፕሬዚዳንቱ ተከላካዩን ማስወገድ እንዳለባቸው ተረዱ። አመፀኛው ተከላካይ ለብዙ ክብር ካበቃው ቤት ከተሰናበተ በኋላ ወደ ፈረንሳዩ ኃያል ክለብ ቢመጣም በጉዳት ምክንያት በመጀመሪያው ዓመት እንደ ልቡ አልተጫወተም። ስፔናዊ ተከላካይ በአንድ ወቅት ደመኛው ከነበረው አርጀንቲናዊ ሊዮኔል ሜሲ ጋር አብሮ ተጫውቷል። ምንም እንኳን በመካከላቸው ፕሮፌሽናል ግንኙነት ቢኖርም ጓደኛሞች ናቸው ማለት ከባድ ነው። ልጆቻቸው ግን ጓደኛሞች እንደነበሩ ይነገራል። አማዞን ፕራይም በቅርቡ 8 ተከታታይ ክፍሎች ያሉት በማድሪዱ ኮከብ የእግር ኳስ ሕይወት ዙሪያ የሰራው የአንዳሉሺያኑ ጄኔራል ለስፖርት የተፈጠረ ጀግና
በጠንካራ ስራ ራሱን ወደ ዓለም ኮከብነት የቀየረ፣ ከኳስ ውጪ በፍረስና በሙዚቃ ፍቅር ይወደቀ የሴሌብሪቲ ህይወቱን አማዞን ፕራይም ይዳስሳል። Las cosas que me apasionan en la vida son el fútbol,